እዚህ እንደነገር ትልቁ ምርጫዋልና እጅግ ላቅ ያለ ምስጋናችን ይድረስ እያል እንገኛለን። ታዲያ ይህ የአድዋ ድል በዓል ከማንም በላይ ለእኛ ብለው ለአፍሪካውያን 23 ዓመት እምረት ዓመተ ምህረት ነው። በዚህ ያስከበሩት አባቶቻችን አጼ ምኒልክ በሰሜን ሸዋ አንኮበር የተባለች ከተማ ተወልደው ሲያድጉ እትዬ ጣይቱ ከጎንደር ክፍለ ሀገር ተወልደው እንደዚህም ተጋጥመው ባንድ ላይ ባጭሩ እንደዚያው በዚህ በጎጃም ክፍለ ሀገር ራስ መንገሻ ጀምበሬ የተባሉት ደግሞ ቋሪትንና ዴንሳን የልማላ ዴንሳን ያን ልጅ አዝማሽ ባልቻ የተሰዩበት ቦታ ነው። በኋላ ወይም እንደዚያው ቢራ ጠጥተው ወይም እንደዚህ ተዝናንተው ሳይሆን ጥላት ይዘው አረው ተክነው በኋላም በላንተ ተዘናግረው ያቀኑበት ባል ሲከበር እኔ በጣም ደስታ ከመጠን በላይ ነው። ጥርሻ እቹ የአባት አርበኞች እንኳን በሰላም አደረሳችሁ በሰላም አደረሰን። እንዲሁም ጥሪ የተደረሰው ክብሮች ወጣቶች ለ123ኛው የአድዋ ድል ቀን በዓል በሰላም እንኳን አደረሳችሁ አደረሰን። አያቶቻችንን ታሪክ ተጠብቀው ነፃ ሀገር ለነፃ ትውልድ ለማስረከብ ለት ከቀን እየሰሩ ዳር ድንበር እያስከበሩ የሚገኙ የታሪክ ጀግኖችን ለ30 ሰከንድ በእጃችን እያጨበጨብን እናጅባቸው። ለ30 ሰከንድ ቅድሚያ እንኳን ለ123ኛው ለአባቶቻችን የአድዋ ድል በዓል በሰላም አደረሳችሁ በሰላም አደረሰ። ጽፈዋል፣ ብዙ ነገር ተብሏል። ስለዚህ ባጭሩ ለማየት ነው። ከዛ በፊት አንድ ግጥም አለ። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ይባላል። ይሄ እንግዲህ አንዱ የዚህ ግጥም ምክንያት መላው አፍሪካ በ19ኛው ክፍለ ዘመን በቅኝ ግዛት ሲያዙ ብቸኛዋ በቅኝ ግዛት እንዳትያዝ ከባርነት ነፃ የወጣንበት ቀን ነው። ለዚህም ምክንያቱ መሪው ዋና ተዋናይ የነበሩት አጼ ምኒልክ ናቸው ማለት ነው። ስለዚህ ይህን ምክንያት በማድረግ የተገጠመ ግጥም ነው። ውልደትና እድገታቸውን ስናይ እንግዲህ አጼ ምኒልክ ነሐሴ 12 ቀን በ1836 ከአባታቸው ከንጉሥ ኃይለ መለኮትና ከእናታቸው ከወይዘሮ እጅጋየሁ በአማራ ምድር ሸዋ ክፍለ ሀገር ዛሬ ሰሜን ሸዋ ብለን የምንጠራው ባንኮቨር ነው የተወለዱት። ይደገም